ጋይስ አብረን እንደግ ለቻናሉ እድገት ብሎም በተሻለ ለመስራት ስለሚያበረታታን እንጠቀም። አይ ሆፕ ይህ ቻናል እየተጠቀማችሁ እንደሆነ ተስፋ አድርጋለሁ። በይበልጥና በተሻለ አቀራረብ እንድመጣ ዘንድ ትብብራችሁ ያስፈልገኛል። ስለዚህ አብረን በመጠቀም እንጠቀም ጋይስ። ሰላም ጤና ይስጥልኝ ውድና የተከበራችሁ የአልፋ ኢትዮጵያን ኤዱኬሽን ቤተሰቦች፣ በግሬድ 11 ፊዚክስ ኒው ካሪኩለም ዩኒት 1 በክፍል 4 ዳግም ተመልሼ መጥቻለሁ። በዛሬው ቪዲዮ የምንመለከተው ሴክሽን 1.4 the mission of physics and career awareness ይሆናል። አብራችሁን ቆዩ። እንደተለመደው ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦች ካላችሁ በቅድሚያ ሰብስክራይብ በማድረግ ተቀላቀሉን። እንዲሁም ደግሞ ቪዲዮውን አይታችሁ ከወደዳችሁት ከተመቻችሁ ላይክ በማድረግ ድጋፋችሁን አሳዩ። መልካም ኦኬ። ፊዚክስ graduates have skill relating to የፊዚክስ ምሩቃን ወይ ደግሞ የፊዚክስ ዕውቀት ያላቸው ግለሰቦች የሚኖራቸው ክህሎት ኒውመረሲ ወይም ደግሞ የቁጥር ችሎታ ይኖራቸዋል። ፕሮብለም ሶልቪንግ ችግርን የመፍታት አቅማቸው የዳበረ ነው። ዳታ አናሊሲስ the communication of complex ideas እንዲሁም wider understanding of how the world works on a scientific and human level በሰውና በሳይንስ አቅም ዓለም እንዴት እንደሚሰራና ምን ላይ እንዳለ ማወቅ ይችላሉ ማለት ነው። typical careers in physics ፊዚክስን የሚጠቀሙ የሙያ አይነቶች ፊዚክስ careers in space and astronomy ፊዚክስ በጠፈርና በህዋ ውስጥ ፊዚክስ careers in health care ፊዚክስ በህክምናው ዘርፍ የጎላ ሚና ያለው ፊዚክስ careers in engineering በምህንድስና ላይ አሁንም የፊዚክስ ሚና በጣም ጉልህ ነው። ፊዚክስ careers in energy በኃይል አቅርቦት ላይ አሁንም የፊዚክስን ሚና ጎልቶ እንመለከተዋለን። again ፊዚክስ careers in technology በቴክኖሎጂ ምርቶች ላይ በጂኦፊዚክስ ኤንድ ሜትሮሎጂ careers በአየር ትንበያና በመሬት ጥናት ወይ ደግሞ በጂኦፊዚክስ ስር አሁንም የፊዚክስን ሙያ ጉልህ ሆኖ እናገኘዋለን። ሪሰርች ሳይንቲስት careers በሪሰርች ላይ የሚሰሩ ሳይንቲስቶችም ፊዚክስን በዋነኝነት ይጠቀማሉ። ስለዚህ እያንዳንዱን አንድ ባንድ ኢን ዲቴል እንመልከታቸው። ፊዚክስ careers in space and astronomy ጀምር። ፊዚክስ careers in space and astronomy የፊዚክስን አስተዋጽኦ በጠፈር ላይ አንደኛ to study universe ዓለማትን ለማጥናት ከፍተኛ ጥቅም ይኖረዋል ይሄ ሳይንስ ዘርፍ። for collecting data from global satellites and spacecraft and operating radio and optical telescopes ከግሎባል ሳተላይቶች እንዲሁም ከስፔስ ክራፍት ከጠፈር መንኮራኩሮች የተለያዩ አይነት ዳታዎችን ኮሌክት ለማድረግ and operating radio and optical telescopes እንዲሁም ከዚህ ወደ ህዋ ከህዋ ደግሞ ተመልሶ ወደዚህ የሬዲዮ ሞገዶችንና የኦፕቲካል ቴሌስኮፖችን በመጠቀም ዓለማትን የሚያጠና ዘርፍ ነው። investigation and research of new materials and technologies አዳዲስ ግኝቶችን አዳዲስ ቁሳቁሶችን ለማምረትና ለመጠቀም የሚረዳን ነው ማለት ነው። measuring performance of existing materials and technologies አሁን ላይ የሚጠቀሙበትን existing materials እና ቴክኖሎጂዎች የሚኖራቸውን ወይም ደግሞ ያላቸውን የብቃት ደረጃ ፐርፎርማንሳቸውን ሜጀር ያደርጋል ይለካል ማለት ነው። problem solving at the design stage then እዚህ ጋር ፐርፎርማንሳቸው ላይ ወይም ደግሞ በብቃታቸው ላይ ችግር የሚኖር ከሆነ again በዲዛይን ስቴጅ ላይ ያንን ፕሮብለም ሶልቭ ማድረግ ይችላል። ኦኬ ፊዚክስ careers in health care የፊዚክስ ሙያ ደግሞ በጤናው አኳያ to create review and maintain medical technologies and equipments ከዚህ ቀደም እንዳየነው የፊዚክስ ዋነኛ ጥቅሙ ለህክምና ላይ የሚውሉ ቁሳቁሶችን ማምረትና መስራት ነው። ስለዚህ እነዛን ማቴሪያሎች ክሬት ማድረግ እንደገና ብሎም ደግሞ ሪቪው ማድረግ again ሜንቴን ማድረግ ማደስ ሊሆን ይችላል። እነዚህን ጥቅሞች የሚሰጥ ይሆናል ማለት ነው። ሌላው to test and approve the latest technological and equipment in branches of medicine በህክምና ላይ ያሉ ማቴሪያሎችን ቴስት በማድረግ የሚኖራቸውን የብቃት ደረጃ
አፕሩቭ ማድረግ ይችላል። ለምሳሌ ራዲዮሎጂ፣ ራዲዬሽን ኦንኮሎጂ እንዲሁም ኒውክሊየር ሜዲሲን በየጊዜው ቴስት በማድረግ የብቃት ደረጃቸውን በመገምገም አፕሩቭ የሚያደርጋቸው ይሆናል ማለት ነው። ስለዚህ የፊዚክስን ጥልቅ ጥቅም እዚህ ላይ በጉልህ የምንመለከት ይሆናል። አሁንም እንቀጥል። ሌላው ደግሞ ፊዚክስ ካሪየርስ ኢን ኢንጂነሪንግ፣ የፊዚክስ ጥቅም በኢንጂነሪንግ ላይ በምህንድስና ላይ የሚኖር ጉልህ ሚና ቱ ኢምፕሩቭ ኤንድ ዴቨሎፕ ፕሮዳክትስ ኢን ማኑፋክቸሪንግ ኤንድ ቴክኖሎጂካል ቤዝድ ሮልስ። ስለዚህ በምርታማነት ጊዜ ወይ ደግሞ ለምሳሌ መኪና ሊሆን ይችላል። ያንን መኪና አስ ፕሮዳክት እንደ ውጤት ስናመርት ላዩ ላይ የሚገኙ ነገሮች ካሉ እነሱን ኢምፕሩቭ ለማድረግ እንዲሁም መኪናውን ዲዛይን ለማድረግ ዴቨሎፕ ለማድረግ አሁንም የፊዚክስ እውቀት እንጠቀም ይሆናል። አሁንም የፊዚክስን እውቀት የምንጠቀም ይሆናል ማለት ነው። Again, it has potential in multiple industries such as energy, medicine, transport, defense, space exploration and telecommunication ላይ። ስለዚህ እዚህ ጋር የምታዩዋቸው ነገሮች አጠቃላይ የኢንጂነሪንግ ውጤት ይሆናሉ ማለት ነው። ዲፌንስ ሲስተምስ፣ ስፔስ ኤክስፕሎሬሽን፣ ትራንስፖርት፣ ቴሌኮሙኒኬሽንስ በብዛት እዚህ ላይ ለምሳሌ አሁን የኤሌክትሪካል ኢንጂነሪንጎች አሉበት። ትራንስፖርቴሽን ላይ ደግሞ ሜካኒካል ኢንጂነሮች፣ ሲቪል ኢንጂነሮች ይኖራሉ። ኢነርጂ ላይ፣ ዲፌንስ ላይ፣ ስፔስ ኤክስፕሎሬሽን። ስለዚህ እያንዳንዱ ቦታ ላይ የምህንድስናን ውጤት በፊዚክስ ውስጥ እናገኘዋለን ማለት ነው። ስለዚህ በእያንዳንዱ ቦታ ላይ የፊዚክስን ውጤት በምህንድስና ላይ የምናገኘው ይሆናል ማለት ነው። ሌላው ደግሞ ፊዚክስ ካሪየርስ ኢን ኢነርጂ፣ የፊዚክስ ጥቅም በኃይል ላይ ወይ ደግሞ በኃይል አቅርቦት ላይ። ነን ሪኒዌብል ሴክተር፣ ታዳሽ ያልሆነ የተፈጥሮ ኃይል in extracting fossil fuel reserves in the most efficient way possible using knowledge of the earth's characteristics and the newest technologies። ለምሳሌ የከርሰ ምድር ኃይሎችን ስንጠቀም ስለ earth's characteristics በቅድሚያ ማወቅና ማጥናት ይጠበቅብናል። ስለዚህ እነዛን ቱሎች እንዲሁም ደግሞ አዳዲስ የሆኑ የቴክኖሎጂ ግኝቶችን የምናገኘው ወይም ደግሞ ልንሰራ የምንችለው በፊዚክስ እውቀታችን ነው። To heavily in research and development in renewable energy sources such as wind and solar energy። ለምሳሌ እዚህ ጋር እንደምትመለከቱት የሶላር ኢነርጂዎች አሉ። ስለዚህ እነዚህን ሪኒዌብል ወይ ደግሞ ታዳሽ የተፈጥሮ ኃይሎች ሪሰርች ኤንድ ዴቨሎፕ አድርገን እንድንሰራ የሚያመቻችልን የፊዚክስ ሙያችን ይሆናል ማለት ነው። To develop efficient and functional energy system which harness the earth's energy sustainability and cost effectively። ወጪ ቆጣቢ እንዲሁም ደግሞ የእርዝን ኢነርጂ ሰስቴን ወይ ደግሞ ለረጅም ጊዜ ማቆየት የሚችል ጥቅም ማግኘት የምንችለው በብዙ ነገሮች ሪሰርች ከሰራን እንዲሁም ደግሞ ከነዛ ላይ በመናገኘው ዴቨሎፕመንት ውጤት ይሆናል። እነዚህ ነገሮች ጠቃሚ ናቸው፣ እርዝን አይጎዱም ብለን ወደ ጥቅም ላይ የምናስገባቸው ማለት ነው። እርዝን የማይጎዱና ለሰዎችም በጣም ጠቃሚና ጉልህ ሚና የሚሰጡ ጥቅሞችን መስጠት የምንችለው። ኦኬ ፊዚክስ ካሪየርስ ኢን ቴክኖሎጂ፣ በቴክኖሎጂ ሙያ ላይ ደግሞ የፊዚክስ ጥቅም ቱ ዴቨሎፕ አይዲያስ ኤንድ ፕሮዳክትስ፣ የተለያዩ አይነት ውጤቶችን አእምሯችን ውስጥ የተቀመጡ አይዲያዎችን ወደ ተግባር የምንለውጥበት ቦታ ነው። the fields such as robotics፣ ለምሳሌ እዚህ ጋር እንደምትመለከቱት በዲያግራም የሮቦቲክስ፣ የናኖ ሳይንስ ኤንድ ናኖ ቴክኖሎጂ ውጤቶችን መስራት የምንችለው አሁንም በፊዚክስ ክህሎታችን ይሆናል ማለት ነው። ጂኦፊዚክስ ኤንድ ሜትሮሎጂ ካሪየርስ፣ የመሬትና የአየር ትንበያ ሙያዎች ላይ ደግሞ የፊዚክስ አስተዋጽኦ እንመልከት። to scientifically understand the ways in which the earth functions፣ መሬት እንዴት ፈንክሽን እንደሚያደርግ እንዴት እንደሚሰራ ሳይንቲፊካሊ አንደርስታንድ እንድናደርግ ያግዘናል። Geophysicists are more concerned with the prediction of natural disasters። ለምሳሌ እነዚህ ጂኦፊዚስት የሚባሉ ግለሰቦች ዋነኛ ተግባራቸው ምንድነው? የተፈጥሮ አደጋዎችን መተንበይ ነው። ለምሳሌ ከፍተኛ የአውሎ ነፋስ ሊሆን ይችላል፣ የመሬት መንቀጥቀጥ እንዲሁም ደግሞ የተለያዩ የተፈጥሮ ዲዛስተርስ ፕሪዲክት ያደርጋሉ ማለት ነው። መቼ እንደሚከሰት፣ አማውንቱ ምን ያህል እንደሚሆን፣
ያንን ሌላው ደግሞ ሜትሮሎጂስትስ የአየር ተንባዮች ዴይሊ ዌዘር ፎርካስቲንግ የየቀን ውሎ የዌዘር ወይም ደግሞ የአካባቢ አየር ፎርካስቲንግ ኤንድ ዘ ሎንግ ተርም ኢፌክትስ ኦፍ ክላይሜት ቼንጅ ይሄ ደግሞ በዋነኝነት ለግሎባል ዋርሚንግ በጣም ጠቃሚ ሆኖ እናገኘዋለን። የረጅም ጊዜ የክላይሜት ለውጦችን ማጥናት ሊሆን ይችላል። እነዚህን ሁላ ጥቅሞች ማግኘት እንችላለን ማለት ነው። ሌላው ደግሞ ሪሰርች ሳይንቲስት ካሪየርስ ኦኬ በቅድሚያ ሪሰርች ሳይንቲስትስ አር ሪስፖንሲብል ፎር ዲዛይኒንግ አንደርቴኪንግ ኤንድ አናላይዚንግ ኢንፎርሜሽን ፍሮም ኮንትሮልድ ላቦራቶሪ ቤዝድ ኢንቨስቲጌሽንስ ኤክስፐሪመንትስ ኤንድ ትራያልስ። እንግዲህ ብዙ ጊዜ በባዮሎጂ እና በኬሚስትሪ መጽሐፋችን ውስጥ ያየነው ነገር ነው አባውት ኮንትሮል ኢንቫይሮንመንት የቤተ ሙከራ ስራ ሲሰራ ወይም ደግሞ ቫክሲን ሊሆን ይችላል የተለያዩ አይነት ነገሮች ግኝት ለመስራት የተለያዩ አይነት ሙከራዎች እናደርጋለን ትራያልስ ኤንድ ኤክስፐሪመንትስ። ስለዚህ እነዚህ ነገሮች የምንሰራው የራሱ ልዩ የሆነ ማሽን ያስፈልገናል። ሶ ይህንን ማሽን እንግዲህ የሚያቀርብልን አሁንም የፊዚክስ ጥቅም ይሆናል ማለት ነው። በጣም ጥሩ the main reason to study physics is ዋነኛ ጥቅሙ ፊዚክስን የምናጠናው ለምንድን ነው? አንድ to help you gain more in-depth knowledge ጠለቅ ያለ እውቀት እንዲኖረን specialized knowledge to prepare you to work effectively in a specific field ለምትፈልጉት ፊልድ እውቀታችሁን ስፔሻላይዝ ለማድረግ በይበልጥ ለማሻሻል ማለት ነው። አዲሽናል የሆኑ ሪዝኖችን እንመልከት። ኦኬ ሪዝን 1 ፊዚክስ ኢዝ አን ኢንተረስቲንግ ሳብጀክት ፊዚክስ በጣም መሳጭ የሆነ ሳብጀክት ነው። ለምንድን ነው? ፊዚሲስትስ አር ኦልዌይስ ወንደሪንግ አባውት ቢግ ኩዌሽንስ ሁልጊዜ ፊዚሻኖች ትላልቅ ጥያቄዎችን የሚያነሱት ብሎም የሚታዘቡት and trying to solve mysterious enigmas ከዚህም በማለፍ የተለያዩ አይነት ሚስጥራዊ የሆኑ ነገሮችን ሶልቭ ለማድረግ ይሄዳሉ። ለምሳሌ how the universe began እንዴት ነው earth ሊመሰረት የቻለው? how the universe will change in future ወደፊትስ እንዴት ነው ዩኒቨርሳችን ሊለወጥ ሊቀየር የሚችለው? whether the sun will ever burn out ፀሐይ ነዶ ማለቅ ይችል ሊሆን? እንዲሁም ደግሞ የተለያዩ ጥያቄዎችን በማንሳት እነዛን ጥያቄዎች ሶሉሽን ለመስጠት የሚሰራ የትምህርት ክፍል ነው። the word physics sounds abstract and unfathomable in itself physics በራሱ አብስትራክት ነው in itself breaking it down there are many sub aspects of physics እንግዲህ ፊዚክስን በተለያየ ብራንቾች ስንከፋፈለው ብዙ አይነት ፊዚክሶች ይኖራሉ። ክላሲካል ሜካኒክስ thermodynamics and statistical mechanics electromagnetism and electronics relativity quantum physics optical physics condensed material physics nuclear physics እንዲሁም የተለያዩ በጣም ብዙ ናቸው። ስለዚህ እነዚህ እያንዳንዳቸው አንድ ስፔሲፊክ ጉዳይ ላይ የሚያጠኑ ይሆናሉ ማለት ነው። ኦኬ ወደ ቀጣዩ ሪዝን ኒድ ቀጣዩ ምክንያት የሚሆነን it is all around us ፊዚክስ ሁሌ አጠገባችን ነው የሚገኘው። ለምሳሌ በትራንስፖርቴሽን ላይ ማየት እንችላለን፣ በኤሌክትሪሲቲ ላይ መመልከት እንችላለን፣ ሄልዝ ኬር፣ ኢነርጂ ላይ፣ ኢንተርኔት ኮኔክሽን፣ ቴሌኮሙኒኬሽን እነዚህ ሁሉ ነገር ላይ ፊዚክስ በግንባር ቀደምነት የሚጠቀስ ይሆናል። እነዚህ ነገሮች የለም ብላችሁ ብታስቡ አሁን ላይ ያለው ላይፍ እጅግ አስቸጋሪ እንደሚሆን ግልጽ ነው። ኦኬ ወደ ምክንያት 3 ኒድ reason 3 physics puts knowledge of maths to use ፊዚክስ በማትስ የምንማረውን እውቀት ወደ ተግባር ቀይሯል። በብዛት እንደሚነሳ ከሆነ ተማሪዎች ትልቁ ችግራቸው ወይ ደግሞ ትልቁ ጭንቀታቸው ስለ ማትስ the biggest frustration of students who love studying maths as one of their subjects is that they find it difficult to make sense of how it will be useful in their lives በህይወታቸው ውስጥ ምን ጥቅም አለው ብለው በማሰባቸው ነው። ለምሳሌ how will any theorem be of any significance in my life በትምህርት ላይ መማራቸው የተለያዩ ቲዮረሞች ምንድነው ጥቅማቸው በህይወቴ ላይ ብለው ያስባሉ። physics cannot exist without maths ፊዚክስ ብቻውን ያለ ማትስ ኤግዚስት ማድረግ አይችልም። ምክንያቱም
It is absolutely essential for physicists to have an excellent knowledge of maths in order to venture into the depths of physics theories to make sense of the world and to comprehend how it functions on every level. ፊዚክስ በየሌቨሉ በተለያየ መልኩ ለሚሰጣቸው ቲዮሪዎች ሴንስ የሚያገኙት የማትስ እውቀታቸውን በመጠቀም ነው። አስከትሎም እዚህ ጋር የሚያገኙትን እውቀት ወደ ፈንክሽን ወደ ተግባር ይለውጡታል ማለት ነው። ስለዚህ በማትስ ላይ የምንማራቸውን ቲዮሪዎችና እውቀቶች አመተን ፊዚክስ ላይ በተግባር የምንሰራባቸው ይሆናሉ ማለት ነው። ኦኬ እንቀጥል ወደ ሪዝን 4 ሪዝን 4 ፊዚክስ ሜክስ the impossible possible ኢምፖሲብል ብለን የምናስበው የማይቻሉ ብለን የምናስበው ነገሮች ከረጅም ዓመታት በፊት አሁን ላይ ብዙ ቦታ ላይ ሲቻሉ አይተናል። What was thought to be impossible has now become possible all thanks to physics. ለምሳሌ ሌዘር ስካነርስ፣ ስፔስ ሮኬትስ፣ ላይት በልብስ፣ ዲጂታል ካሜራስ፣ ኤርፕሌንስ፣ ላንዲንግ ኦን ሙንስ፣ ሶላር ፓኔልስ በጣም ብዙ እነዚህ ሁላ ነገሮች ከረጅም ዓመታት በፊት አይቻሉም ፈጽሞ ሊታሰቡ የማይችሉ ነገሮች ነበሩ። ከጊዜ በኋላና በፊዚክስ ጥቅም አሁን ላይ ተግባር ላይ የምናያቸው ናቸው ማለት ነው። ወደ ሪዝን 5 እንቀጥል። the fifth reason would be inventions አዳዲስ ግኝቶች። እንደምናውቀው ከሆነ need is the mother of all inventions ይህ ሁላችንም የሚያስማማ ነው። ከመጠን በላይ ያለፈ ፍላጎት ለአዳዲስ ግኝቶች መሰረት ይሆናል። as greedy human beings our list of needs is endless and it only grows infinitely over time እንደ ሰው ወይ ደግሞ እንደ human being እኛ የምንፈልጋቸው ነገሮች ማብቂያ የላቸውም። በዚህም as years go by our needs vary and brilliant scientists continue inventing to adapt to our ever changing lifestyles ለምሳሌ ከ20 ዓመት በፊት የነበረ አንድ ስልክ አሁን ላይ ብዙ ሰው አይጠቀመውም። ምክንያቱም እኛ የሚኖረን ፍላጎት ከጊዜ ጋር አብሮ እያደገ የሚመጣ ነው። ያንን ተከትለውም ብሪሊያንት የሆኑ ሳይንቲስቶች እነዛን ግኝቶች እያሳደጉ እዚህ ደርሰዋል ማለት ነው። በዚህ አላበቃንም ብሎም with a good knowledge of physics በፊዚክስ በቂና ጥሩ ዕውቀት የሚኖረው ግለሰብ many youngsters በተለይ ወጣቶች today can become great inventors inscribing their name in the history በታሪክ ላይ ብዙዎች ስማቸውን እየጻፉ ይገኛሉ። እኛም ሀገር ላይ በቅርብ ዓመታት የምናያቸው ናቸው። ስድስተኛው ሪዝን physics teaches you to be a critical thinker ፊዚክስ ክሪቲካል ቲንከር ወይ ደግሞ አስተዋይ እንድንሆን ያስተምረናል። learning physics is not easy as it requires one to analyze, question, hypothesize, experiment, conceptualize and apply ስለዚህ ፊዚክስን የሚማር ግለሰብ እነዚህን ሁሉ ነገሮች ሊያሟላ ይገባዋል ወይ ደግሞ ሪኳየር ይደረግበታል ወይም ደግሞ ይጣበቅበታል። ስለዚህ one has to cultivate በውስጡ ማሳደግ ያለበት ነገር ምንድነው? the habit of critical thinking ወይም higher order thinking የምንለው ከፍተኛ የሆነ የአእምሮ ብስለት ያስፈልገዋል። These characteristics helps one to look at everything with a critical lens. ይህንን ክህሎት ያዳበረ ማንኛውም ግለሰብ ነገሮችን የሚመለከተው በክሪቲካል ሌንስ ይሆናል። በእነዚህ አታይ ይመለከታቸዋል። to question and to reason out for themselves ብዙ ጥያቄዎችን ሊጠይቅ ይችላል። ብዙ አይነት መላምቶችና ምክንያቶችንም ሊያስቀምጥ ይችላል። to why things are the way they are ለምን ነገራቶች አሁን በሆኑበት ደረጃ ሆኑ ብሎ። ኦኬ እንቀጥል። reason 7 jobs ሰባተኛው ምክንያት ደግሞ የሥራ እድል ነው። በፊዚክስ ስር የምናገኛቸው የሥራ እድሎች they are endless ማብቂያም የላቸውም። ለምሳሌ you can be a data analyst, a radiation protection practitioner, almost any engineer, research scientist, an IT consultant, clinical scientist, medical physics, a lab technician, astronomer, nanotechnologist, teacher, lecturer, academic, physics tutor, etc. በጣም ብዙ ናቸው። ስለዚህ እነዚህ ሁሉ የሥራ እድሎች ይኖሩታል ማለት ነው። ከዚህ ጋር ደግሞ ተያይዞ the salary of one who lands in any one of these jobs would also be
able to earn a sizable income አጥጋቢ የሆነ ደሞዝ አብሮ ደግሞ ይታሰበለታል ማለት ነው። ስለዚህ እነዚህን ስናጠቃልል to sum it up, physics is an extremely fun and interesting subject። እንግዲህ ፊዚክስ አዝናኝና ኢንተረስቲንግ መሳጭ የሆነ የትምህርት አይነት ነው። it has lots of relevance in our lives በህይወታችን ውስጥ በጣም ብዙ ጥቅሞች አሉት። help us to earn a living with the knowledge of it የፊዚክስን እውቀት በመጠቀም ለኑሮአችን earn ማድረግ እንችላለን። most importantly it is the foundation to our life በዋነኝነት ለህይወታችን መሰረት ሆኖ እናገኘዋለን ማለት ነው። the potential areas of specialization includes የፊዚክስ እውቀታችንን ስፔሻላይዝ ልናደርግባቸው የምንችልባቸው ቦታዎች መጽሐፋችን ላይ ያሉትን ምሳሌዎች ነው የወሰድኩት። አስትሮፊዚክስ፣ ፓርቲክል ፊዚክስ፣ አትሞስፌሪክ፣ ናኖ ቴክኖሎጂ ላይ፣ ፕላኔታሪ ፊዚክስ፣ ሜትሮሎጂ፣ ባዮቴክኖሎጂ፣ ክላይሜት ሳይንስ፣ ኦሽኒክ እንዲሁም ኤሮስፔስ ዳይናሚክስ፣ አቶሚክ ኤንድ ሌዘር ፊዚክስ ላይ እነዚህና የመሳሰሉት ቦታዎች ላይ ስፔሻላይዝ ማድረግ የምንችል ይሆናል ማለት ነው። ኦኬ the mission of physics የፊዚክስ ተልእኮ the mission of physics is to advance science, engineering and innovation throughout the world for the benefit of all and serving society። ስለዚህ ዋነኛው የፊዚክስ ተልእኮ ምንድነው? ሳይንስን፣ ምህንድስናን እንዲሁም ደግሞ አዳዲስ ግኝቶችን ለህብረተሰቡ ጠቃሚ እንዲሆኑ አድቫንስ ማድረግ ይሆናል ማለት ነው። በጣም አሪፍ። ስለዚህ ይህንን ቪዲዮ በኤርነስት ረዘርፎርድ አባባል እንጨርሳለን። ምንድነው የሚለን? all of physics is either impossible or trivial ሁሉም ፊዚክስ የማይቻል መስሎ ይታየናል ወይም ደግሞ ተራ ነው። it is impossible until you understand it እስክትረዱትና እስኪገባችሁ ድረስ የማይቻል ነገር ነው። and then it becomes trivial then አንዴ ደግሞ ካወቃችሁና በደንብ ከገባችሁ በኋላ ደግሞ ተራ ነገር መስሎ ይታያችኋል ማለት ነው። የእናንተ ሐሳብ እዚህ ላይ ምንድነው? ኮሜንት ላይ አሳውቁኝ። ወደ ቀጣይ ሴክሽን ስንሄድ በቀጣይ ቪዲዮ የምንመለከተው on next video section 1.5 the current status of physics የሚለው ሴክሽን ላይ ይሆናል። ስለዚህ እዛ ላይ እንገናኛለን። መልካም። እንደተለመደው ለዚህ የዩቲዩብ ቻናል አዲስ ሆናችሁ ቤተሰቦች ካላችሁ ቪዲዮን ላይክ በማድረግ ድጋፋችሁን አሳዩ። መልካም።